ድምፃዊ ዳዊት ጽጌ ከኤርትራዊቷ ቆንጆ ጋር በትዳር ሊጣመር ነው። ዘመን ተተኪው የሙዚቃው ንጉስ ነው ይሉታል። አንዳንዶችም የጥላውን ገሰሰ ተተኪ ነው ሲሉት ይስማሉ። ከሱ በላይ እሱን ለመድረክ እንዲበቃ ያገዘው የባላገሩ አይዶል ነው። በውብና ስርክርክ ድምፁ የሙዚቃን ኬ ከፍቶን ሆነ ዝቅተውን በደንብ ወጥቶበትና ወርዶበት ያሳየበት ነው። ሙዚቃን መጫወት ሸንኮራ አገዳን የመብላት ራሱ ያል የማይከብደው ነው ይባልለታል። የትዝታ ሙዚቃዎችን ሲያሰማ ትዝታና ትውስታ የሌለን ራሱ በትዝታ ጭልጥ ነው የሚያደርገን። የደስታ ዘፈኖቹን ሲዘፍን ተደስተን የምንሰማው በተለይም ደግሞ የጥላውን ገሰሰን ዘፈን በጥላውን ገሰሰ ልደት ቀን የባላገሩ አይዶል የመጨረሻ ውድድር ቀን በነበረው ፕሮግራም ላይ ሲዘፍን ነው። ማለትም በመስከረም 17 ቀን ስለ ንጉሱ ዘፍኖ ብዙዎችን በእንባ የታጀበ ትውስታ ውስጥ መክተቱ የሚረሳ አይደለም። ዛሬ የምናወራው ስለ ድምፃዊ ዳዊት ጽጌና አራዲስ ስለተሰሙ አስገራሚ ያልተጠበቁ ወሬዎች ነው። ሰው ጣናዛር ሰላም ጤና ይስጥልኝ። እንደምን አላችሁ ውድ የአገሬ ልጆች፣ እንዲሁም የቻናሌ ቤተሰቦች በሙሉ። ለቻናላችን አዲስ ከሆናችሁ በቀኝ በኩል የሚገኘውን ሰብስክራይብ የሚለውን አንዴ በመጫን እንዲሁም ይህ ቪዲዮ ከተመቻችሁ ላይክ በማድረግ ሐሳብ አስተያየታችሁን ኮመንት ላይ አስቀምጡልን። ኢትዮጵያ አብዛኛው መሬት የሸፈነው የገጠር የሀገራችን ክፍል እንደሆነ ይታወቃል። ከነዚህም የሀገራችን ክፍሎች ደግሞ አንዱ በሆነው የሰሜን ሸዋ የገጠር ክፍል ነው ተወልዶ ያደገው ድምፃዊ ዳዊት ጽጌ። ከትምህርቱ ይልቅ ድምፃዊነትን የመረጠው ድምፃ መረዋው ዳዊት ጽጌ በ14 ዓመቱ ነበር የሙዚቃ ህይወት መንገድ ፍለጋ ማደን የጀመረው። በተለያየ ቦታ ድምፁን ለማሰማት ይጥር የነበረው ገና በለጋ እድሜው ነበር። ይህንን የተመለከቱ ቤተሰቦቹ ከሱ ምርጫ ይልቅ ትምህርቱን ተምሮ እነሱ እንዲረዳቸው አሊያም ደግሞ እንደ እነሱ በተሰማሩበት የግብርናው መስክ መሬት በማረስና በማዝራት ነበር እንዲያግዛቸው የሚፈልጉት የነበረው። ይህም እሱን የሚዋጥለት አልነበረም። ምክንያቱም ደግሞ ከልጅነቱ ጀምሮ ህልሙ ውስጥ የነበረውና ምኞቱን ማሳካት የሚፈልገው በሙዚቃው ዓለም ስለነበር ነው። ድምፃዊ ዳዊት ጽጌ እዚህ ለመድረስ ብዙ መስዋዕትነትን ከፍሏል። ከነዚህም ውስጥ አንዱ የሆነው ከቤተሰቦቹ ጋር የነበረው በሙዚቃ ህይወቱ ነው። የምቆየው አይ በትምህርቴ ቀጥላለሁ ወይም ገበሬ ሁን የሚለው ክርክር ተጠቃሽ ነው። ምንም እንኳን ስለ ቤተሰቦቹ ገበሬ መሆን በኩራት የሚናገረው ድምፃዊ፣ እሱ ግን የህልም ዓለሙ ሙዚቃን ትቶ መሄድ የሞት ያህል ነበር የሚጠላው። ዳዊት ጽጌም ዛሬ በአዲስ ነገር ላይ ሊያስደምመን የተዘጋጀው ምንድን ነው? ሊያስገርመን የተዘጋጀው ነገር ካላችሁ ደግሞ በአዲስ ሙዚቃ ነው አንላችሁም፣ የተፈጥሮ ግዴታ ነውና ጎጆ ሊቀልስ መዘጋጀቱን አንድ ሚስጥራዊ ወዳጃችን ሹክ አለን። እኛም ይህን መረጃ በመያዝ የማጣራት ስራ ሰርቷል። ገበሬ እንዲሆንላችሁ የሚፈልጉ የነበሩ አባትና እናቱም በሙዚቃ ዓለም የተሳካ ህይወት ተጎናጽፎ በአካል ያል በምርቃ ፕሮግራም ላይ በክብር ይዟቸው መጥቶ ስኬቱን ቢያሳያቸው፣ ለቤተሰብ ደግሞ ደስታው ሙሉ የሚሆነው አይኑን በአይኑ አይቶ ለእነሱም አያስ ሲያደርጋቸው ነውና ይህንን ቀን ሊያሳያቸው ተቀርቧል። ለመሆኑ ጎጆውን የሚቀልሰው ከማን ጋር በመሆን ነው? የትስ ተገናኙ? መቼ ወደ ጎጃቸው ሊገቡ አሰቡ? አብረው ለመኖርስ የወሰኑትስ እንደ ብዙዎች ተጋቢዎች በማህፀኗ ልጅ ስለያዘችለት ነው ወይንስ ሌላ? አብራችሁን ከቆያችሁ እኝንና ተጨማሪ መረጃዎችን እናደርሳችኋለን። ይህ እውነት ቲዩብ ነው። የራሱን ሙዚቃ ሳይለቅ ነበር በአዲስ አበባ በሚኖርበት ካጎቱ ቤት በመውጣት የሙዚቃን ህይወት ፍለጋ ብቻውን እየኖረ አየር ኃይል ውስጥ በሙዚቃ ሙያ የተቀጠረው። ታዲያ ዳዊት ጽጌ ከሰዎች ጋር መተዋወቅና መግባባትን ለሙዚቃ ህይወትን መክፈት የጀመረው በዛ ሰዓት ነበር። ሆኖም ግን በዛ ብዙም መቆየት ያልቻለው ድምፃዊው አንድ ነገር ሹክ ይባላል። እሱም በኢትዮጵያ ቴሌቪዥን በኩል ባላገሩ አይዶል የሚባል ሊጀመር ተብሎ ነበር የተነገረው። ይህንን እንደ መልካም አጋጣሚ ያየው የዛሬው አስገራሚው ሙዚቀኛ የያኔው ተወዳዳሪ ድምፃዊ ዳዊት ጽጌ
ያንን ውድድር በሚገርም ጥበብ አንደኝነትን ለመውጣት የተገዳደረው ሰው አልነበረም። በዛ ምክንያት ብዙ ሰዎችን መተዋወቅ የቻለውና የወደፊቱ አጣጩን ያገኘው ከዚህ ፕሮግራም መልስ መሆኑና እንዲሁም ደግሞ የአልበም ስራውን ጨምሮ በህይወቱ የተትረፈረፈ ነገር ያገኘው በዚሁ የባላገሩ አይዶል እንደሆነ የቅርብ ሰዎች ይናገራሉ። ለነገሩ ለኛም ሆነ ለኢትዮጵያ ህዝብ በሙዚቃው ረገድ መንገድ የከፈተለት ሆነ የተትረፈረፈ ነገር ማግኘት የቻለው በባላገሩ አይዶል ምክንያት እንደሆነ ያደባባይ ሀቅ ነው። ለኛም ሆነ በኢትዮጵያ ህዝብ ግን ከዚህ ፕሮግራም በኋላ ያገኘው የዋጣጭ ነገር ነው ለጆሮአችን እንግዳ የሆነው። ለዚህም ነበር እኛም ጆሮአችንን ቀስረን ሆነን አነፍንፈን ስለ አዲሱ ወሬ ለመስማት ወዳጆች ዘንድ የጸና ነው። ለዚህም ነው እውነትነት የቀረበ ነገር ስንችል በቅርቡ በራሱ አፊፋ እንደሚያደርገው የሚጠበቀው የዳዊት ጽጌ አዲስ ነገር ይሄ ነው። የባላገሩ አይዶልን ውድድር ከጨረሰ በኋላ የኔ ዜማ በተሰኘ የአልበሙ ስራ መምጣቱ የሚታወቅ ነው። በዚህም ስራ ከመጣ በኋላ ከባላገሩ አይዶል በኋላ ተዋውቋት ብዙ ባይሆንም ትንሽ የሚባሉ ጊዜያትን አብረው አሳልፋለች። ከዚህም ባለፈ ጓደኛው ከምትኖርበት ሀገር ውጭ ለአልበሙ ምርቃት ላይ ለመገኘት አዲስ አበባ መጣ እንደነበር ነው ምንጫችን የነገረን። እዚህ ብትመጣ ይህንን ያህል እንዳመረሩ አልገባንም ያሉት ዳዊት ጽጌ ወዳጆች እንደነገሩን ታዲያ ከመጣች ትንሽ ጊዜ በኋላ ነበር ወደ ውጭ የተመለሰችው ይላሉ ጊዜውን ሲያስታውሱ። ምንም እንኳን በእንዲህ አይነት ነገር ቁጥብ የሆነው ዳዊት ጽጌ በሷ ደረጃ የቀረበ ነገር የሌለ መሆኑን የቅርብ ጓደኞቹ ይናገራሉ። አሁን ግን በግልጽ ባይሆንም ስለሷ በተደጋጋሚ ጊዜያት ያጫውተናል፣ ስሟንም አንስቶ አይጠግብም ሲሉ ነበር የነገሩን። ግን የውስጥ ምንጫችን ስለሷ ማንነት መጠየቅ ምርጫ ያደረገው የውስጥ ምንጫችን የወሬ ምንጭ ስሟን ለመናገር በመቆጠቡና በዛ ሰዓት ከሱ ጋር የነበረው ሌላ ወሬ ለማውራት የቻልነው። ሆኖም ግን ተጨማሪ መረጃዎችን ከወዳጆች ማግኘት ችለናል። ታዲያ ዳዊት ጽጌ ለወዳጆች ባይናገርም የውስጥ ምንጫችን ግን የመጀመሪያው ትውውቃቸው የት እንደነበር አሳውቆናል። እንደሚታወቀው ኢትዮጵያና ኤርትራ የረጅም ዓመታት ጦርነት ካሳለፉ በኋላ ነበር በቅርቡ የዶክተር አብይ መንግስት ጥሪ ተከትሎ የኤርትራ ፕሬዝዳንት ኢሳያስ አፈወርቄ ጥሪውን በመቀበል ምክንያት የኢትዮጵያና የኤርትራ ወዳጅነት ዳግም የተጀመረው። ይህ ወዳጅነት ከተጀመረ በኋላ ብዙ የሚባሉ ድምፃውያን በኢትዮጵያም በኤርትራም በኩል ስለ ሁለቱ ሀገራት ወዳጅነት እየዘፈኑ እንደሚገኙ ይታወቃል። ከነዚህ መሃል አስመሪኖ በማለት የተጫወተው ዳዊት ጽጌ ተጠቃሽ ነው። ይህንን ክሊፕ ለመቅረጽ በወቅቱ አስመራ በሄደበት ወቅት በዛ መጀመሪያ አብረው እንደታዩ በውስጥ አዋቂያችን በኩል ለመረዳት አስችሎናል። መጀመሪያ በዛ ይገናኙ እንጂ አሁን ላይ ልጅቷ መኗሪያ ከኢትዮጵያም ሆነ ከኤርትራ ውጭ ባለ አንድ ሀገር መሆኑንና አሁን ግን እዚሁ አዲስ አበባ ከተማ እንዳለች ከወዳጆች ሰምተናል። በዚህ አጋጣሚ የልጅቷ ዜግነት ኤርትራዊ መሆኗንና እንደ አብዛኛው ኤርትራውያን ኢትዮጵያን እጅጉን የምትወድ መልከ መልካም ቆንጆ የምትባል ኤርትራዊ ወጣት ናት። ለሽምግልና እየተዘጋጀ ያለው ዳዊት ጽጌ ታዲያ በቅርቡ ለሰርግ ፕሮግራም እየተዘጋጀ ለመሆኑ ጥርጣሬያቸው እንደሆነ ከሰሞኑ አነጋጋሪው ለመረዳት ችለዋል። ስለ ሚዜ ማንነት ከማን አበላልጦ አንደኛና ሁለተኛ እንዲሁም ሶስተኛና አራተኛ እንደሚያደርግ አብስቶ እየተጨነቀ ያለው ዳዊት ጽጌ ምናልባትም የሽምግልናውን ጉዳይ ግን በባላገሩ አይዶል አዘጋጅና በባላገሩ ቲቪ ባለቤት አብርሃም ሁሌ ላይ እንደጣለው ለመረዳት ችለናል። የውስጥ ምንጫችን ስለ ልጅቷ ስምና ቤተሰቦቿ እዚህ ኑሩ ወይስ ውጭ ማጣራቱን ቀጥሎ የነበረ ሲሆን ዳዊት ጽጌ ፍቅረኛዋን ልዩዬ እያለ እንደሚጠራት እንጂ ልዩ ስሟ ይሁን ወይስ እሱ አቆላምጦ የሚጠራበት መንገድ መለየት አልቻልንም። ዳዊት ጽጌ እንደሚታወቀው በአነጋገሩም ቁጥብ ስለሆነና ስለ እንደዚህ ነገሮች ከጓደኞቹ ጋር ቀረብ ብሎ ማውራትን ስለማይመርጥ ተጨማሪ ነገሮችን ለማግኘት ለውስጥ ምንጫችን ከባድ ነበር። ሆኖም ግን ራሱ ድምፃዊ በቅርቡ በአደባባይ ሊያወጣው የተዘጋጀውን የሚመስለን ወሬ ቀድመን እኛ አቅርበንላችኋል። ይህ እውነቱ ነው። ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ ቪዲዮ ከተመቻችሁ ላይክ እያደረጋችሁ በሌላ ፕሮግራም እስከምንገናኝ ደህና ሰንብቱ።